የኢትዮጵያ ጊዜያዊ መንግስት የኢትዮጵያ ጭቁን ህዝቦች ባለፈው የደርግ መንግስት ተነፍገው የነበረውን የዲሞክራሲ መብቶች ለማስከበር የሚያደርገው ሰፊ እንቅስቃሴ ቀጥሎ ነው የሰነበተው። በዚሁም መሰረት በሀገር ውስጥም ሆነ በውጭ ኢትዮጵያን በፈለጉት ጊዜና ቦታ ለመንቀሳቀስ እንዳይችሉ አግዷቸው የነበረው የደርግ የደህንነትና የአፈና አሰራር ተወግዶ ጭቁን ኢትዮጵያን አቅሙ እስካላቸው ድረስ በሀገር ውስጥ ወደ ፈለጉበት ቦታ የመንቀሳቀስም ሆነ ከሀገር ውጭ የመውጣት መብታቸው የተጠበቀ መሆኑ ከጊዜያዊ መንግስት ተገልጧል። ያለፉት መንግስታት በቀጥተኛና በተዘዋዋሪ መንገዶች የዜጎችን የእንቅስቃሴ መብት ገድበው አላላውስ ብለው መቆየታቸው የአደባባይ ሚስጥር መሆኑን የጊዜያዊ መንግስት መግለጫ አመልክቶ ከአንድ ቦታ ወደ ሌላ ቦታ ለመሄድ በደርግ መንግስት የአፈና መዋቅር ቁም ስቅሉን ያልበላ ኢትዮጵያዊ እንዳለመኖሩ መጠን ከሀገር ውስጥ ለትምህርትም ሆነ ለስራ መንቀሳቀስ የሚፈልጉ ወገኖችን በጉቦም ይሁን በምልጃ ፍዳቸውን ሲቆጥሩ መኖራቸውን መግለጫው ከጠቀሰ በኋላ የስራና የትምህርት እድላቸው እንዳይጨናገፍባቸው ሲል ደርግ ለሚፈልገው እኩይ ተግባር መሳሪያ እንዲሆኑ እስከ መገደድ የደረሱ ወገኖችም ቁጥራቸው ትንሽ አለመሆኑን አስታውቆ የሰብአዊ ዲሞክራሲያዊ መብቶች አንዱ መግለጫ የሆነው የእንቅስቃሴ ነጻነት ተገድቦ መቆየቱን የግለሰቦችንና የጠቅላላ ህብረተሰብን እድገት ከጎተቱት ዋና ዋና ጉዳዮችም አንዱ ሆኖ መቆየቱን ዘግቧል። መግለጫ በማከልም ጊዜያዊ መንግስት ይህንን እውነታ በመገንዘብና የቆመለትን የሰፊውን ህዝብ ገደብ የማይደረግለት የህዝቦች ዲሞክራሲያዊ መብት የማስከበር ጽኑ ዓላማ ለማስተባበር ከእንግዲህ በአገር ውስጥ ወደ የትኛውም ቦታ ያለምንም ውጣ ውረድ የመንቀሳቀስ ነጻነት የተፈቀደ መሆኑን ይፋ አድርጓል። ትናንት በጉቦና በምልጃ ወደምንጠቀምበት የሀገሪቱ ማዕዘን እንዳንሄድ የታገድን ወገኖች ሁሉ በዚህ መብት ተጠቅመን የስራ የትምህርት እድላችን ልናሰፋ የምንችልበት ሁኔታ መፈጠሩን ትናንት ለትምህርትም ሆነ ለስራ ወደ ውጭ ሀገር እንዳንሄድ የታገድንም ሆነ በውጣ ውረዱ ተጎሳቆልን ከእንግዲህ ያለምንም ውጣ ውረድ ወደ ፈለግንበት የመሄድ መብታችን የተከበረ ነው። ይህ መብት የማይከበርለት ቢኖር ሰፊው የኢትዮጵያ ህዝብ በወንጀል የሚፈልገውና በህጋዊ መንገድ እንዳይወጣ የተወሰነበት ወንጀለኛ ብቻ መሆኑን ጠቅሶ በመጨረሻም ጊዜያዊ መንግስት በሀገር ውስጥም ሆነ በሀገር ውጭ የሚደረገው እንቅስቃሴ ለንጹሁ ኢትዮጵያውያን የተከበረ መሆኑን እያረጋገጠ ከውጭ ሀገር ወደ ኢትዮጵያ ለመግባት ለሚፈልጉ ኢትዮጵያውያን ደግሞ የዚህን መብት አፈጻጸም አስመልክቶ በአጭር ጊዜ ውስጥ የጠራ መመሪያ እንደሚያወጣ የጊዜያዊ መንግስት ቃል አቀባይ አስታውቋል። በደቡብ ጎንደር አስተዳደር አካባቢ በተለያዩ ወረዳዎች ኢህአዴግ የደርግን መንግስት ደምስሶ ጦርነት እንዲቆምና ሰላምና መረጋጋት እንዲፈጠር ያደረገውንና በማድረግም ላይ ያለውን እንቅስቃሴ በመደገፍ ደማቅ ሰላማዊ ሰልፎች ተደርገዋል። እንመረቃቸው ብለን ያዘልቃቸው።